በቅድሚያ ራስዎትን አስተዋውቀውን አጠቃላይ ያለውን አገልግሎት አሰጣጥ በተመለከተ መሻሻል አለበት፣ ምን አይነት ነገሮች መከናወን አለባቸው የሚሉት ጉዳዮች ላይ ዝርዝር ያለ ጉዳይ። እሺ፣ አመሰግናለሁ። ስሜ ህክማ ከረድ ይባላለሁ። የአዲስ አበባ ከተማ በምክትል ከንቲባ ማዕረግ የፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ ኃላፊ ነው። በከተማችን እንግዲህ ህዝቡ የሚያነሳቸው አገልግሎት ጋር በተያያዘ ከጊዜ አንጻር ፈጠን ብሎ ህዝቡ በሚጠይቀው መንገድ ምላሽ መስጠት ያስፈልጋል። በዚህ ደረጃ አገልግሎት ሰጪ የሆኑ የመንግስት ተቋማት በአግባቡ ለህብረተሰቡ አገልግሎት እየሰጡ ነው ወይ የሚለውን ነገር ስናይ ከአመራር ስርዓታችንም ከመንግስት ሰራተኛውም ህዝቡ በሚፈልገው ልክ አገልግሎትን ተደራሽ ከማድረግ አኳያ ችግሮች አሉ ብለን አይተናል። ስለዚህ በዚህ ደረጃ አንደኛ የሚቀርቡ አገልግሎቶችን በጊዜ ፕሮጀክቶች የተጀመሩ ፕሮጀክቶች አሉ። እነዚህም ፕሮጀክቶች በጊዜ በአነስተኛ ዋጋ በፈጠነ ጊዜ መጨረስ ማከናወን አለብን። በሁለተኛ ደረጃ ደግሞ በተገልጋዩ የሚፈልጋቸው ፍላጎቶች አሉ። ያንን ፈልጎ በሚመጣ ሰዓት ተቋማት፣ አመራሮች፣ ባለሙያዎች ለተገልጋዩ ከብልሹ አሰራር በጸዳ መንገድ፣ በፈጠነ መንገድ፣ ጊዜ በቆጠበ መንገድ፣ እንደገና ደግሞ ከሌብነት በጸዳ መንገድ አገልግሎት ሊሰጡ የሚችሉበትን እድል መፍጠር ያስፈልጋል ነው። ከዚህ አኳያ እንደ ከተማችን በጣም ብዙ የሚታዩ ብልሹ አሰራሮች አሉ። በዝምድና በመግባባት እንደገና በእጅ መንሻ በመስጠት ጀስት አገልግሎትን ህብረተሰቡ ጋር የማጓደል ሂደቶች አሉ ማለት ነው። ይህንን ትክክል ነው ተቀብለናል። አንደኛ አመራሩ ለህብረተሰቡ ቅርብ መሆን አለበት፣ ለባለሙያው ቅርብ መሆን አለበት። አገልግሎት መስጠት ሲባል በአንድ በኩል ግልጸኝነት አሰራርን መስጠት ነው፣ ግልጸኝነት አሰራር ስርዓትን ማስፈን ነው በተቋሙ። ምክንያቱም የሚሰሩ ስራዎች በመሪዎች ብቻ ሳይሆን ኮሌክቲቭ በሆነ በባለሙያውም ጭምር ተሳትፎ አንድ ላይ በማስኬድ ስለሆነ ከዚህ ጋር በተያያዘ ጠጋ ብሎ ለህብረተሰቡ ተደራሽ አሁን ከላይ ጀምሮ ከቢሮዎች ጀምሮ እስከ ወረዳ ያለው ጽህፈት ቤት ጋር ተደራሽ ሆኖ መስራት ያስፈልጋል ማለት ነው። ስለዚህ ከላይ ቢሮ ላይ ሆኖ ኦፊስ ላይ ሆኖ መቀመጥ ሳይሆን አንድ እርከን ዝቅ እያለ ከተማ አስተዳደሩ ላይ ያለው አመራር ወደ ክፍለ ከተማ፣ ወደ ወረዳ፣ ወደ መንደር ብሎኮች ድረስ ወርዶ ህብረተሰቡ የሚያነሳውን ችግር የመሰረተ ልማት ጥያቄ ሊሆን ይችላል፣ እንደገና ደግሞ ከኑሮ ውድነት ጋር ተያይዞ ሊሆን ይችላል፣ የፕሮጀክቶች መዘግየት ሊሆን ይችላል፣ ከትምህርት ከጤና ብዙ ጥያቄዎች አሉት ማለት ነው። ይህንን ቀረብ ብሎ አዳምጦ ህዝቡ ጋር ሊቀይር የሚችል ነገር መስራት ይገባልና ስለዚህ በዚህ መሰረት ተወያይተን ችግሩን ለመፍታትና እንደ አመራር ህዝባችንን ቀረብ ብለን ለማገልገልና ህዝቡ ጋር የሚነሱ ጥያቄዎችን ፈጠን ብሎ ምላሽ ለመስጠት አመራሩ በቁርጠኝነት መነሳት አለበት የሚለውን ነገር ተወያይተንበታል ማለት ነው። ስለዚህ በአጭር ጊዜ ውስጥ የተቀመጠልን የጊዜ ገደብ ለውጥ ልናሳይ በፓይለት ደረጃ የምንጀምርባቸው አካባቢዎች አሉ በኖርማል። ምክንያቱም ተቋማት የየራሳቸው የስራ ባህሪ ያላቸው አገልግሎት ሰጪ ተቋማት አሉ፣ እንዲሁም ደግሞ አገልግሎት ለተቋማት መጋቢ የሆኑ ተቋማት አሉ ማለት ነው። ስለዚህ በሁለቱም ወይ በደንብ አይተን ፈጣን የሆነ እርምጃ ወስደን አመራራችን ለህዝባችን ቀረብ ብሎ የተሻለ ሰርቪስ መስጠት የሚችልበትን እድል መፍጠር ያስፈልጋል። የጀመርናቸውን ፕሮጀክቶች ፈጠን ብሎ መስራት፣ ማጠናቀቅ፣ የመፈጸምና አዳዲስ ሌሎችን ደግሞ የመጀመር ስራ መስራት እንዳለብን ነው። ስለዚህ በያዝነው በጀት አመት ላይ የተሻለ ለውጥ አሳይተን ህብረተሰቡ አዳጊ ፍላጎት ነው ያለው። በህብረተሰቡ አዳጊ ፍላጎት ልክ መንግስት ደግሞ ቀደም ማለት ይኖርበታል ማለት ነው። ስለዚህ ህዝቡ የሚፈልገውን ስለፈለገ ብቻ ሳይሆን ቀደም ብሎ እንዲፈልገው በማድረግና አንድ እርከን መንግስት ቀደም ብሎ መገኘት ስላለበት የመንግስት አመራር የመንግስት ሰራተኛ በዚህ ልክ ራሱን አዘጋጅቶ እንዲሰራ አመራራችን ትኩረት ሰጥተው መስራት እንዳለበት ተግባቦት ፈጥረናል ማለት ነው። መልካም። እንደ መጨረሻ ላድርገውና በተለይ መሬት ላይ ነው ብዙ ጥያቄዎች የተነሱ ያለ፣ ከዚህ አንጻር ወደ ክፍለ ከተማ ወርዳችሁ ትሰሩ ምን አይነት ለውጥ እናመጣለን ብላችሁ ትጠብቃላችሁ? ሁለት አይነት አሰራር ነው የምንከተለው። አንደኛው መሬትን ዲጂታላይዝ የማድረግና ግልጽ እንዲሆን ማድረግ ለህብረተሰቡ ማለት ነው። በቴክኖሎጂ የማስደገፍ ነው። የላንድ የመሬት መረጃ አያያዝ ስርዓታችንን ማጠናከር ነው። የመሬት የማስተላለፍ ሂደታችን ደግሞ ህጎች አሉ። ህጎቹ ለህዝቡ በሚጠቅም መንገድ አድርጎ ህዝቡን ባሳተፈ መንገድ የተወሰኑ አካላት በሞኖፖል የሚይዙት የመሬት አስተዳደር ስርዓት ሳይሆን ሁሉን ያሳተፈ ሁሉን ተጠቃሚ የሚያደርግ በተለይ ከተማችንን ሊቀይር በሚችሉ የስራ መስኮች ላይ አገልግል ማለት ተጠቃሚ ጠቀሜታ እንዲኖረው ማድረግ ነው። ከዛ ጋር በተያያዘ ብልሹ አሰራሮች በጣም አሉ። ደላላ አለ። ኢቭን አመራራችን አንዳንዴ ደላላ ሆኖ የሚገኝበት ባለሙያዎቻችን ደላላ ሆኖ የሚገኝበት
በምንችልበት ከባለ ሀብት ጋር እነዚህን ነገሮች መቆራረጥ በምንችልበት ደረጃ ላይ በአጭር ጊዜ መፍታት አይቻልም። ግን በየስቴፑ ደግሞ ለውጦችን ማምጣት አለብን። አንዱ የአመለካከት ግንባታ ስራ ነው። ሁለተኛ ተቋማዊ አሰራርን የማጠናከር ነው። ሶስተኛ ስራዎችን በቴክኖሎጂ ደግፎ ለብልሹ አሰራር ተጋላጭ የሆኑ የአሰራር ስርዓቶችን በቴክኖሎጂ በማዘመን ሲስተም እንዲይዛቸው ማድረግና ከሰው ንክኪ በጸዳ መንገድ ማድረግ ነው። መሬት ደግሞ በህግና አሰራር ስርዓቱ ደግሞ ተግባራዊ እንዲተላለፍ የማድረግ ስራውን መስራት ነው። ባለሀብቱ በዚህ ሮል ምን መሆን መቻል አለበት የሚለውንም ጭምር የህግ ማዕቀፎችን አይተን ወደ ስራ መንገባ ነው የሚሆነው። እሺ፣ እኔም አመሰግናለሁ።